ጤና ይስጥልኝ። ዛሬ ደግሞ ስኩዊድ ጌም አራተኛውን ክፍል አቀርብላችኋለሁ። ከአንድ እስከ 3 ያለውን ክፍል ከፈለጋችሁ ሊንኩን ዲስክሪፕሽን ላይ አስቀምጬላችኋለሁ። ከጨዋታው የተረፉት ተወዳዳሪዎች ወደ መተኛ ክፍላቸው ሄዱ። ሳንሙ እነሱን እንደተረፉ ሲያይ ያልጠበቀው ነገር ስለነበረ ደነገጠ። ቀይ ለባሾቹ አንዱን ዶክተር ተጫዋች ወደ ጎን ወሰዱትና አቃጥሎ የተባሉትን የሞቱ ተጫዋቾችን የሰውነት ክፍል እንደ ልብ፣ ኩላሊት፣ ጉበት የመሳሰሉትን እንዲያወጣላቸው ይጠይቁታል። ከተስማማም ቀጣዩ ጨዋታ ምን አይነት እንደሆነ እንነግራለን ይሉታል። ዶክተሩም ይስማማል። ያወጣላቸውን የሰውነት ክፍል እነዚህ ሰራተኞች ሽጣው ብር ያገኙበታል። ዶክተሩም እንደጨረሰ ለቀጣዩ ጨዋታ ጠንከር ጠንከር ካሉ ሰዎች ጋር ግሩፕ እንዲመሰረት ነግረውት ወደ አዳራሹ ልኩታል። ዲያክሱ ሚኒዮ ቀድም ስለረዳችው እሱ ግሩፕ ውስጥ እንድትገባ ይፈቅድላታል። ከ187 ተጫዋቾች 79ኙ ተገድለዋል። ነጋ። ተወዳዳሪዎቹም ሰልፍ ይዘው ምግባቸውን ተቀበሉ። እነ ዲያክሱ ግን ለሁለተኛ ጊዜ ያለቦታቸው ይሰለፉና ድጋሚ ምግብ ይወስዳሉ። ስለዚህ መጨረሻ ላይ ያሉት ምግብ ሳይደርሳቸው ይቀራል። አንዱ በጣም ይናደድና ዲያክሱ ጋር ሄዶ ይጣላል። ዲያክሱ ግን ያለ ርህራሄ ልጁን እስኪሞት ድረስ ይደበድበዋል። ቀይ ለባሾቹ ግን ለማገላገልም አልፈቀዱም። ዲያክሱ እዛ አዳራሽ ያሉትን ተጫዋቾች ከግሩፕ አባላቶቹ ጋር ሆኖ የቻሉትን ያክል ሰው ከገደለ የማሸነፍ እድሉ እንደሚጨምር ስላወቀ ከጓደኞቹ ጋር ይነጋገርና ማታ ሁሉም ሲተኙ የቀሩትን ለመግደል ይስማማሉ። እነሱን ግን የዲያክሱ ነገር ስራ ስላላማራቸው ለሊቱን ሙሉ ሳይተኙ እርስ በርስ ለመጠባበቅ ወሰኑ። ዶክተሩ ስራውን ጨርሶ ሲመለስ ቀይ ለባሾቹ በነገሩት መሰረት ጠንከር ያሉ ሰዎችን መፈለግ ጀመረ። እነ ዲያክሱን ሲያያቸው ይሄድና ከነሱ ጋር አባል መሆን እንደሚፈልግ ይነግራቸዋል። በድፍረቱ ተገርመው ሲያዩት ስለቀጣይ ጨዋታ የሚያቆን ነገር ሁሉ ለዲያክሱ ቀስ ብሎ ነገረው። ማታ ላይ መብራት ሲጠፋ እነ ዲያክሱ እንደተባባሉት የተኙትን መግደል ጀመሩ። በዚያን ጊዜ ሰው ሁሉ እርስ በርስ ስለማይታይ መደባደብ ጀመረ። የቀረባቸውን ሰው ሁሉ ለመግደል ይጥራሉ። ቀይ ለባሾቹ በር ላይ ቆመው ለመግባት ትዕዛዝ እየተጠባበቁ ነው። በዚህ ሁሉ ድንብርብር ውስጥ ኢናም ጠረጴዛ ላይ ይወጣና እባካችሁ አቁሙ ልናልቅ ነው ያለ መማጸን ይጀምራል። ይህኔ ጥቁር ለባሹ መብራቱን ያበራውና ሰራተኞቹ እንዲገቡ ያዛል። አሁን ነገሮች ተረጋጉ። እነሱን ግን ተርፈዋል። ሰብሰብ ብለው ማውራት ጀመሩ። እርስ በርስ እዚህ ከመምጣታቸው በፊት ምን ያደርጉ እንደነበረ ይጠያየቃሉ። ሽማግሌው ግን በእድሜው መግፋት ሲተነሳ ምንም መረጃ አልነገራቸውም። አሁን ሁሉም እንዲተኙና ምንም ነገር እንደማይፈጠር ይነገራቸዋል። ተጫዋቾቹም እየፈሩ ወደ አልጋቸው ሄዱ። የቀረው ሌሊት ግን በሰላም አለፈ። በነጋታው ሶስተኛው ጨዋታ ሊጀመር ስለሆነ 10 10 ሆነው ግሩፕ እንዲመሰርቱ ይነገራቸዋል። እነሱም ጋር 5 ናቸው። 5 ተጨማሪ ሰው ያስፈልጋቸዋል። ስለዚህም ዞር ዞር ያሉ ሰው መፈለግ ጀመሩ። ዲያክሱ ዶክተሩን እሱ ግሩፕ አስገብቶታል። ሌላ ጠንከር ጠንከር ያሉ ወንዶችንም ጨምሮ ሚኒዮ ስትመጣ አንቺ ቀጫጫ ነሽ እና ሴት ነሽ በማለት ያባርራታል። እንደተጠቀመባት ስለገባት ያላት አማራጭ ሌላ ግሩፕ መፈለግ ነበረ። 9 የሆኑት ደግሞ እነሱን ናቸው። እነሱ ጋር ገባች። ሶንግ ሳያቤክን እና አንዲት ልጅ ግሩፕ ውስጥ ያስገባል። የገመድ መጎተት ጨዋታ ነው ቀጥሎ የሚጫወቱት። ገመድ የሚጎትቱት ከፍታ ቦታ ላይ ነው። በመሃላቸው ክፍተት አለ። ክፍተቱን ወደ ታች 2 ሜትር ይጠጋል። አንደኛ ላይ የነዲያክሱ ግሩፕ ከሌላ ግሩፕ ጋር ነው የደረሰው። እነዲያክሱ ገመዱን ለመጎተት ብዙም አልተቸገሩም። ወዲያውኑ አሸነፉ። የተሸነፉት ደግሞ ገመዱ ሲበጠስ ከላይ ወደ መሬት ወድቀው ህይወታቸውን ያጣሉ።
እነሱንክ ስማቸው ሲጠራ ወደሚወዳደሩበት ቦታ ሄዱ። በዚህ ጊዜ ሽማግሌው ይህንን ጨዋታ በልጅነቱ ሁሌ ይጫወት እንደነበርና ሁሌ የሚያሸንፍበት ቴክኒክ እንዳለው ይነግራቸዋል። አንደኛ ከግሩፑ ጠንከር ጠንከር ያሉት ከፊትና ከኋላ ይሆናሉ። በመቀጠልም እነሱንክ ከገመዱ ግራና ቀኝ ሆነው ይቆማሉ። ሶስተኛ እግራቸውን ቀጥ ብሎ ወደፊት መሆን አለበት። ከዛም ጨዋታው እንደተጀመረ ሳይንቀሳቀሱ ለ10 ሰከንድ ቀጥ ብለው መቆም አለባቸው። ይህንን ቴክኒክ መጀመሪያ ላይ ሰራላቸው። ነገር ግን እነዛኞቹ ግሩፖችን አልቻላቸውም። ሊወድቁም ሆነ